ኢትዮጵያ ውስጥ የምናየው ነገር እግዚአብሔር ምስክሬ ነው፣ ይህ የእግዚአብሔር ቁጣ ነው። መሬት መንቀጥቀጥ፣ እያንዳንድ ነገሮች የሚከሰሱ ኢትዮጵያ ውስጥ ይህ የእግዚአብሔር ቁጣ ነው። ምክንያቱም እውነት ከአሁን ላይ ይሄ ነፍሲ ማር በቃ ባሏን ሚስቱ ገደረች፣ ሚስት ባሏን ገደረች፣ ባል ሚስቱን ገደረ እየተለመደ ነው አሁን ላይ ማለት ነው። እና ነፍሲ ማር ተለምዷል። ነፍሲ ማር የሆነ ሰው ሲያገባ እንኳን ደስ አለሽ እንኳን ደስ አለህ እንደሚባለው እየተለመደ መጥቷል። እና ባገባች በአራት ቀኗ እንግዲህ ህይወቷ አልፏል። ለምንድን ነው ያገባት? መግደር ካሰበ ከዛ በፊት ለምን አላደረገውም? ለምንድን ነው ካገባ በኋላ የገደራት? ማለት ጥያቄ ፈጥርባችኋል። እኔ እውነት ከተለቀቀ ጀምሮ ቆይቷል፣ ካየው ፎቶ ከተፖሰተ ምናምን። ግን ለመናገር ራሱ ምን ብላችሁ ቪዲዮ ትሰራላችሁ? ማለት አንዳንድ ጊዜ ከባድ ነገሮች ነው የምታዩት። እና ነፍሴ ማር ሌላ ምን ብል አልችልም። እንዲሁም ደግሞ ዩቲዩብ ላይ ቪዲዮ ስትሰሩ አንዳንድ ጊዜ እውነት አስርም ሰው ይኖራችሁ፣ ሀያም ሰው ይኖራችሁ፣ መቶም ሰው ይመልከታችሁ የምትናገሩትን ቃላት ወይም ደግሞ ለሚከታተላችሁ ሰዎች፣ ከዛ በመቀጠል ደግሞ ለቤተሰብ፣ ለእህት፣ ለወንድም ክብር ሲኖራችሁ ነው ዩቲዩበሩም ያለው የሚወዳችሁ። እና እንግዲህ እነ ሪታና አብርሽ ማራኪ ወግ ወይም ደግሞ ማራኪ ዩቲዩብ ቤታቸው ድረስ ስራ የብሮ ሂዶ ቪዲዮ ቀርጾ ፖስት አድርጓቸው ነበረ። እና ከዛ ቪዲዮን አጥፍቶታል። እንግዲህ ከሶስት ሳምንት በፊት ለምን ሂዶ ቤታቸው ድረስ ቀረጸ፣ ከዛ በኋላ ደግሞ ለምን አጠፋው? ማለት የሚሰሩት ስራ የማይሆን በቃ የሆነ ምንም አሁን ላይ የሚሰሩት ስራ አብርሽ እና ሪታ እውነት ለመናገር ምንም ነው። ዩቲዩብ ላይ እውነት እኔ ምን ልማር? በቃ ስለ ቤተሰብ ከሆነ ስለ ቤተሰብ የሚያስተምሩት ነገር የለም። ፍቅር፣ ሁሌ ፍቅር፣ በቃ ፍቅር፣ ፍቅር፣ ፍቅር ይሰረቻል። ኢትዮጵያ ውስጥ በጣም ብዙ የሚረዱ ሰዎች አሉ። ኢትዮጵያ ውስጥ በጣም ብዙ ዩቲዩብ እየሰራችሁ ቪዲዮ እየሰራችሁ በጣም ብዙ በጎ ስራ መልካም ስራ መስራት እየተቻለ እንደዚህ አይነት ነገር ስሰው ሲያዩ ትንሽ ህዝቡ ቅር ይላል። እና በዚሁም አጋጣሚ እንግዲህ ማራኪ ወግ በጣም ነው የምወደው የማከብረው። ዩቲዩብ ላይ ከሚሰሩት ዩቲዩብ ቻናል አንዱ ደግሞ እመኑኝ፣ ኢትዮጵያ ስገባ እኔ የፍቅር ታሪኬን ሳይሆን የስደት ታሪኬን በእነሱ ቻናል ወይም በእሱ ቻናል እንደማቀርብላችሁ አልጠራጠርም። ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋ ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። እንግዲህ ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ስለ ሁለት ነገር ለመናገር ነው የመጣሁት። ያው ዛሬ ትንሽ ቀዝቀዝ ይላል እና ለዩቲዩቤ ለቻናል አዲስ ከሆናችሁ ፕሊዝ ሰብስክራይብ አድርጉኝ። በዚህ አጋጣሚ ዩቲዩብ ያሳያችኋል ማን እንደሚያያችሁ፣ ከየት ሀገር ሆነው እንደሚያያችሁ፣ ሰብስክራይብ ያደረጓችሁ ያላደረጓችሁ ያሳያል፣ እግዚአብሔርን ያሳያል። እና እኔ እንግዲህ እዚህ ጋር እንደምትመለከቱት ሶስት ሀገር ብቻ ነው የሚያየኝ። የት? ኢትዮጵያ፣ ሳውዲ አረቢያ፣ አሜሪካ። እግዚአብሔርን ያው እዚህ ጋር ልላችሁ ማንበብ ትችላላችሁ። ዩናይትድ ስቴትስ ነው የሚያዩ፣ ከዛ ነው የሚያሳየኝ። እንግዲህ እዛ ድረስ ምንም ያን ያህል ብዙ አገሮች አሉ። ያለሁበት ሀገር ማንም ሰው እንደማያይ አይኑ አውቃለሁ፣ ብዙ ሀገሮች አሉ። እኔ ግን የተለያየ ሀገር ያላችሁ እህቶቼ ነው የማያችሁ። ስለዚህ ለምንድን ነው የማታዩኝ አላችሁ? ሰብስክራይብ አድርጉኝ። ቪዲዮን ደግሞ ከወደዳችሁት እግዚአብሔርን፣ ቪዲዮ ደግሞ ላይክ ስታደርጉት፣ ምንም ላይኩ አይዘረዘርም፣ ግን ላይክ ስታደርጉ ዩቲዩብ ራሱ ካምፓኒው ራሱ በራሱ መንገድ ሸር ያደርገዋል። በቃ ብዙ ሰው ጋር እይታ እንዲኖረው ቪዲዮዋችሁ እይታ እንዲኖረው ያደርገዋል። ስለዚህ እንደዛ ብታደርጉት ልክ ስትከፍቱ ባታዳምጡኝ ላይክ አድርጋችሁ ብትወጡ ምንም ችግር የለውም። ስለዚህ ከአሜሪካ፣ ከሳውዲ አረቢያ፣ ከኢትዮጵያ ሰረ ብታዩኝ በጣም አመሰግናለሁ። እኔ እንደውም ከኢትዮጵያ የሚያየኝ ሰው ያለ አይመስለኝም። ማለት ኢንተርኔት ችግር ስለሆነ የሚያውቁኝ ሰዎች ብዙ ያዩኛል ብዬ አላስብም።
እና የኔ ወዶች ይሄን ይመስላል ዛሬ እንግዲህ አንድ በጣም የሚያሳዝን ፎቶ አይቻለሁ ፌስቡክ ላይ እሱ ምንድነው አንድት የ እኔ ግን ለምንድነው እዚህ ዩቲዩብ ላይ መጥቼ ሰራ የሆነ ነገር ቃላት ስናገር የሆነ ማለት ያ የሆነ አገር ስም ስጠራ ዩቲዩቤ ቪዲዮዬን እያጠፋብኝ ነው እውነት የሆነ ቃላት ምናምን ስናገር የተሳደብኩ አይደለም ግን የሆነ ብቻ ስትናገሩ እዚህ ጋር አሁን የተወለድኩበትን አካባቢ ስም ስጠራ የሌላም ሰው አገር ስጠራ እየዘጋብኝ ነው እግዚአብሔርን እየዘጋብኝ ነው ዱባይ በይሩት እንደ ስል አይዘጋም ግን ኢትዮጵያ ውስጥ ያሉ ክፍለ ከተሞችን ግን ስጠራ ዩቲዩቤ ቪዲዮዬን እያጠፋብኝ ነው እውነት እኔ ከዚህ በኋላ ራሱ ብትናገሪ ዩቲዩብሽ በቃ ይጠፋል ተብያለሁ ስለዚህ አልናገርም ብቻ ፌስቡክ ላይ ስገባ አንድ ባሏ ባገባች በአራት ቀኗ እንግዲህ ገልባታል እና በጣም ነው የሚያሳዝነው በጣም እውነት እኔ አንዳንድ ጊዜ ምን ማለት እንዳለብኝ አላውቅም ማለት አሁን ኢትዮጵያ ውስጥ ይሄ ነፍሲ ማር ማለት ልክ እንኳን ደስ አለሽ ወይም ደግሞ እንኳን ደስ አለህ እንደ ማለት እየሆነ ነው ተለመደ በቃ በጣም ተለመደ በቃ ህፃናት እየተደፈሩ አባት ልጁን እየገደረ ባል ልጁን ሚስቱን እየገደረ አሲድ እኔ አሁን ጥያቄ የፈጠረብኝ በተጋቡ በአራት ቀናቸው ነው እንግዲህ የገደራት ለምን አገባት ማለቴ አንድ ሰው እኮ የሆነ እንኳን ነፍስን ለማጥፋት ያህል እቅድ ሲይዝ የሆነ ነገር እንኳን ፕሮግራም የሆነ ቦታን ለመሄድ ራሱ እቅድ ትይዛላችሁ አይደለ እቅድ ትይዛላችሁ ለምን ምን አስቦ ነው የሰርግ ፎቶ መነሳት ለምን ወጪ አስፈለገው አይኖ እሷ ሄዳለች በቃ ግን ፎቶ ተነስተዋል የሰርግ ቪዲዮ የሰርግ ፎቶ ከ24 ሰዓት በፊት ኦንላይን ነበረች ፌስቡክ ላይ ትናንትና የሱንና የእሷን ፎቶ ስትፖስት ነበረ ፌስቡክ ላይ እና እውነት ልብ ይነካል በጣም ልብ ይነካል እና እግዚአብሔር ሀገራችንን ሰላም ያደርግልን ኢትዮጵያ ውስጥ በጣም ማለት አሁን ላይ የመሬት መንቀጥቀጡም የምኑም ነገር ስታስቡት ይህ የመጨረሻው ዘመን ይመስለኛል የእኛ ኃጢአት የእኛ በደር ኢትዮጵያ ውስጥ በየአካባቢው በየስርቻው በየቦታው ጦርነት ነው ሰላም የለም ከኢትዮጵያ ውጭ የምታዩት ነገር ነው የተለያዩ ሀገሮች ጦርነት አለ ሶስት ህይወት እንደዋዛ እየጠፋ ነው እና ለሞተችው እህታችን ነፍስ ይማር ለቤተሰቦቿ መጥናናትን ባልዮ ግን እውነት እናትም እህትም ያለው አይመስለኝም ሴትን ልጅ የሚገል ሴትን ልጅ የሚያንቋሽሽ ሴትን ልጅ በቃ ሴትን ልጅ በክፉ አይን የሚያይወንድ እናቱን የሚወዳት አይመስለኝም ሳስበው ማለት ነው እና በጣም ነው የሚያሳዝነው ሌላው ዩቲዩብ ላይ ብዙ ልጆች ዩቲዩብ አላችሁ በጣም እኔ የምከታተላችሁ በጣም ጥሩ በዚህ አጋጣሚ ትንሽ ተከታይ ያላቸው ልጆች ዩቲዩብ ላይ የሚሰሩት ስራ በጣም መልካም ስራ ነው የሚሰሩት በአቅማቸው ካገኙት ገንዘብ ላይ ለቤተክርስቲያን ሲረዱ የኔ ቤጤ ሲያግዙ መከራቸውን ሲያዩ ልብስ ሲያስተዋውቁ ስራቸውን ሲሰሩ በጣም ይገርመኛል በጣም ብዙ ተከታይ ደግሞ ያላቸው በጣም ብዙ ሰብስክራይብ ያላቸው በጣም ብዙ ስንት ነገር ያላቸው ሰዎች ሲጨም በቃ የማይሆን ነገር ሲሰሩ ነው የምናየው ዩቲዩብ ላይ እና ከዛም ሁሉ ከዛም መካከል እንግዲህ አብሩሽና ሪታ በጣም ተከታይ ያላቸው ልጆች በቅርብ መጥተው በጣም ብዙ ተከታይ ያላቸው ሰዎች ናቸው ግን የሚሰሩት ስራ የሚለቁት ቪዲዮ አስተማሪ አይደለም እና እንግዲህ ማራኪ ወግ ወይም ማራኪ ዩቲዩብ እሱ ባለፈው ቤታቸው ድረስ ሂዶ ቪዲዮ ቀርጾ ነበር እውነት ለመናገር ሂዶ ቤታቸው ድረስ እና ቪዲዮ ሲቀርጽ ሳይ ምን ሰርተው ነው ምን ቁም ነገር አድርገው ነው እና ምን አድርገው ነው ብዬ ነበረ በቃ ኮሜንት ራሱ በጣም ብዙ ሰው ነበረ ምን ሰርተው ለምን ብሎ በጣም ወቅሰውት ነበረ በጣም አስከፍ በቃ በጣም ተናግሮት ነበር እና ቪዲዮውን ዩቲዩብ ላይ አጥፍቶታል እና ምን አሰብኩኝ ዛሬ ላይ የምትሰሩት ስራ ወይም ደግሞ ዛሬ ላይ
ይሆን አለ መልካም ነገር ስትሰሩ ህዝቡ ምን ያህል እንደሚወዳችሁ ምን ያህል ተቀባይ እንዳላችሁ የታወቀ ነው። በዛው ልክ ደግሞ ስህተት ስትሰሩ ሰው ይህን ያህል ነው። ስለዚህ ዩቲዩብ ላይ ስንመጣ ወይም ደግሞ ስትመጡ የምትሰሩትን ነገር ለሰዎች ያላችሁን አመለካከት፣ በተለይ ደግሞ ቤተሰብን እነሱ ስለ ቤተሰብ እንግዲህ የሚሰሩትን ቪዲዮ ስለ እህት የሚሰሩትን ቪዲዮ እስቲ ማናት ስሟ ሪታ ራሱ የገዛ እህቷን እንግዲህ አትከታተሏት ወይም ደግሞ የእሷን ቪዲዮ አትዩ እስከማለት ድረስ ብዙ ነገር ሲናገሩ ነበር። እና ግን በጣም ገርሞኛል። ማለት እንዴት አጠፋው? ለምን አጠፋው?